إلتات باندوكن آند غبرين ده تلمدو رشاو ليارس بريو تشون تأمدو بتواتو ده سراو السمارال نگرگن بريو تشو كوترو يتلي بحاري بمامدات عندنياو ودگرا ولد تنياو دگمو دك انيي تساسابو بجوكو هسچگرود اندو آستساساري تككل باهيون نو بمالد بدگامي فتو اند عدیس موفرناك امبرو ناس مامتو لمارس اهونن بيموكر بريو تشو ويفن كتشالو السوم نگرو هلو يدکام هونه بد يباس بلو دگمو اگروالن قساق قس بلوت كمدري توگار تطابقو قرر بزيه دنگاتي وست هونو شك ودلائي سيم ملكت نجد انقوان توترو يس احايد جار روش دس وستكفلو يم ملكتال دنقوانو دگمو هلت تمسكو توچار لوسيون وداو سوستو جار روش آن دي هونو نا يا دنقوانم كغبريو آين بكزواتي سوورال يغبريون اگرم من دماستشي اتابق اچو مدر تلقوالج غبريون من انده تفت ارسائي ردون ناساي غباو يتواتو ولو گرانداغ غباو نا دکام بچان دهونه بتالفو بدگامي كاقنو سمن كسلاسا كبابي بريوچون بدگامي تمدو لمارسي موكر يتواتو دنقوان بتمساساي بوتا تتكلو يملكتال كزي باله هلت تمسكوت دنقوانوست عرات تگر ماچه يمياس فراسو وچوتو አራቱ ሁለቱ ባለ ግርማ ሞገሶች ወደ ገበሬው ቀረቡ በቀኝ በኩል ያለው ቅዱስ ሚካኤል እንደሆነና በግራ በኩል ያለው ደግሞ ቅዱስ ገብርኤል እንደሆነ ሲነግሩት ከድምጻቸው ከግርማቸው ሞገድ የተነሳ መቋቋም አልቻለምና ባፍጢሙ ተደፋ ገበሬው በዛው በተደፋበት ቀልቡንም ያጣ መሰለው ወዲያውም ተነስ ብለው በተለመደው አስገምጋሚ ድምጻቸው ሲያዙት እንደምንም ብሎ ገበሬው ያለ የሌለውን አቅሙን አሰባስቦ ተነስቶ ቆመ نزي بالا گرما موغسوش ملايكتم نگه گراتشون قد دلو انتسو يمنن نگرهن بدن بادمت بلو احونم بزاس گمگامي دمزاتشو تنا گروت بزي نجدون قوانوست واشا اللي بزي واشا است دگمو لاقاوا بيونا لحاگر ايتيوبيان دهوم لميامن هلو برکتی هونو سلاتوش يمگرج اگزياتشو سلدرس يمياوتاتشو يبق آقاهن وددن قوانو بمزلق ቋሻው ደርሶ እንዲያወጣቸው መልእክት አድርስ ብሎ አዘዙት በተጨማሪም እንዲጠመቅ በጥብቅ አሳሰቡትና ተሰወሩት እንደምን ሰነበታችሁ ውድ ኢትዮጵያውያን በዛሬው መርሃ ግብራችን በዘመናችን ከተሰወሩበት በእግዚአብሔር ፈቃድ እየተገለጡ ስላሉትና ስለታላላቆቹ ቅዱሳን መካናትና ጽላቶች የሚያወሳ መርሃ ግብር ይዘንላችሁ ቀረብን እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለን ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን መጫኑን አይዘንጉ። ይህ ገበሬ ከዚህ ታላቅ ታምር በኋላ ያለውን ጉዳይ እንዲህ ያለ ያስረዳ ጀመር። እኔም በፍጥነት ባለ ግርማ ሞገሶቹ መላእክት ያዘዙኝ ለመተግበር በአቅራቢያዬ ወደሚገኘው ቅዱስ ገብርኤል ቤተክርስቲያን ሄድኩኝ። ለዛ ቤተክርስቲያንም ካህናት ተናገሩ። እኔንም አጥምቁኝ ብዬ ጠየኳቸው። ቀድሞ ሃይማኖት የለሽ ሆንኩትን እንዲሁ እንደተፈጠርኩ ያለሁትን ሰው ለታላቅ የምስራች መላእክቱ መርጠውኝ እንድጠመቅም አድርገውኛል ስለ ሃይማኖትም ሆነ ስለ አንዳንድ ጉዳዮች አንብቤ እንኳን እንዳልረዳ በፍጹም የፊደል ዘሩን አላውቀውም ነበር ከዛም መላእክቱ እንዴት እንደሆነ በማላውቀው ሁኔታ ወደ ዋሻው ከካህናቱ ጋር ይዘውኝ ገቡ በዋሻው ውስጥ ከአንድ ቋጥኝ ውስጥ የመድኃኔዓለም የቅዱስ ሚካኤል የቅዱስ ገብርኤል የኪዳነ ምህረት የስላሴ ያቦ የጊዮርጊስ ሌሎችም ጽላቶች እንዳሉ ተመልክቻለሁ ካህን ባልሆንም በእግዚአብሔር ፈቃድ መላእክቶቹ ገልጸውልኛል ደግሞ ለራሴ ድንቅ ያለ ነገር ቢኖር መላእክቱ ፈቅደውልኝ የገብርኤልን ጽላት ከነበረበት ቦታ አንስቼ እንዳስቀምጥ ያዘዙኝ ቦታ አስቀምጫለሁ በእውነቱ ጽላቱ በይዘቱ በጣም መጠነኛና አነስተኛ መስሎ የሚታይ ሲሆን ነገር ግን ኩንታል ጤፍ መሸከም ይቀርልኝ ነበር በዚህ ጊዜ ጉልበት የተፈረክርኩ አይኔ ሁሉ አብጦ ነበር ሌሎች ሰዎች ጽላቶቹን ለማየት በገቡ ጊዜ እንደ ነበልባል እሳት ወላፈን እንደሚፋጁ የተናገሩ ሲሆን ቢቀርባቸው ያለ እግዚአብሔር ትእዛዝ ከሆነ እንደሚፋጁም አስረድተዋል በተጨማሪም የክልሉ ጳጳስ የቦታውን ታላቅነትና በሌሎች ቦታዎች ከሚገኙ ቅዱሳን ቦታዎች ጋር የተስተካከለ ክብር እንዳለውም በሰዓቱ የቦታውን ዝና ሰምተው ለመጡት ምእመናንና ቀሳውስት አሳወቁ። በዋሻው አቅራቢያ ያለውን የጸበል ቦታም ባርከውና አካባቢው እንዳይታረስ እንዲሁም
በክብር እንዲጠበቅ አሳስበው መላእክቱ ባሳዩን ቦታ ላይ ደግሞ ቤተክርስቲያን እንዲሰራ አዘዙ። በአንድ ወቅት አንዱ ዋሻ ያለበት አካባቢ በይዞታነት ይዞ ያርስ የነበረ ገበሬ ጳጳሱ አካባቢው እንዳይታረስ ያሉትን ቃል ጥሶ መሬቱን ያርስና በቆሎ ይዘራበት ጀመር። እኔም አባታችን ይህንን ቦታ እንዳይታረስ ብለው አዘዋል ነበር እንዴ? እንዴት ታርሳለ ብዬ ብገጽ ሰው ጊዜ እባክቶኝ እዚህ ቦታ ያለው ሰይጣን ነው ብሎኝ መዝራቱን ቀጠለ። መቼስ መዝራትና ማረስ በአንድ ቀን አያልቅምና እኔ ወደ ዋሻው ዘውትር ስመላለስ ያንኑ ስራውን ከእርሻው ሆኖ ይከውነዋል። ከጥቂት ቀናት በኋላ አሁንም በእርሻው ላይ ስመለከተው፣ አንተ ሰው ማስጠንቀቂያውን ችላ ብለ አሁንም ታርሳለህ አይደል ብዬው መልስ ሳልጠብቅ ትቼው ወደ ቤቴ ሄድኩኝ። እኔ ልክ ቤቴ እንደደረስኩ ከባድ ዝናብ መዝነብ ጀመረ። ሰውየውም ስራውን አቁሞ በሬዎቹን ፈቶ ወደ ቤት አዘገመ። ወዲያው በሬዎቹ ሞቱ። በበሬዎቹ ሞት ተናዶ ዝናቡ ባላባራበት ሁኔታ ውስጥ ሆኖ በዶማ መቆፈር ሲጀምር ያልታሰበው መቅሰፍት ወረደበት። ራሱን ስቶ ወደቀ። ወገቡም ለሁለት ተከፈለ። በዚህም የተነሳ የአልጋ ቁራኛ ሆነ። ይህም ሰው ከአልጋው ላይ ሆኖ በተለያየ መንገድ ማስጠንቀቂያ ቢሰጠኝም አልሰማ ብዬ በራሴ ላይ ታላቅ መቅሰፍትን አስወረድኩ። እውነት እንደተባለው በዚህ ዋሻ የእግዚአብሔር መንፈስ ካለ እስቲ ሂጂና ጸበል ከዋሻው አምጪልኝ ብሎ የሰባት አመት ልጁን ይልካታል። እርሷም ከጸበሉ ደርሳ ለመቅዳት ጄሪካኗን ወደ ጸበሉ ስትልከው ወደ ላይ አንስቶ ከመሬት ይጥላታል። ራሷንም ስታ ትወድቃለች። ሌላኛው ልጁ ደግሞ ከዛፍ ላይ ወድቆ ክፉኛ ይጋጋጣል። በኋላ ላይም የቤተሰቡ መከራና መቅሰፍት ሰይጣን ነው ብለው ባሰቡት ቦታ ጸበልድ ነውና ተጠምቀው የቦታው አገልጋይ ሆነዋል። ሌላኛውና ድንቅ የሚለው ነገር ደግሞ በዚህ ዋሻ አገልግሎት የሚሰጠው ስድስት ክንፍ ባላቸው መላእክትና ግንባራቸው የእግርና የእጃቸው ጥፍር ብቻ የሚታይ ሰውነታቸው እንደ ዝንጀሮ በጸጉር በተሸፈነ ሰዎች ብቻ ነው። በተጨማሪም ብዙ ባለ ሁለት ክንፍ ሕጻናት ጸናጽል መስቀል ይዘው ያሸበሽባሉ፣ ይዘምራሉ። እንግዲህ እግዚአብሔር እንዲህ ከትቢያ ላይ መርጣልና ይህንን ለሌላው ምእመን ለሕፃን ሳይቀር የሚሰማውን የቅዳሴ ድምፅ እኔ ስርዓቱን በሙሉ እንድመለከት መላእክቱ ዓይኔን አብርተውልኛል። ምንም የፊደል ዘር የማላውቀውን ሰው ቆሜ የጸሎት መጽሐፍ ማንበብ የሚችል ሰው እንድሆን አድርገውኛል። ይህ ታላቅ ቦታ፣ ይህ ሚስጢራዊ ቦታ የቦረዳው ድንቅ ዋሻ በመባል ይጠራል። በአንድ ወቅት ብዙ መላእክት በገሃድ ከዋሻው ወጥተው ይመሯቸው የነበሩትን ቅዱስ ሚካኤልና ቅዱስ ገብርኤልን ተከትለው ታይተው ነበር። ዋሻው አካባቢ እጅግ ከፍተኛ ነበልባል መታየት ጀመረ። በዚህ ጊዜ የአካባቢው ሰው እጅግ ተደናግጦ ወየው፣ በእሳት ልንጠፋ ነው፣ የምን መዓት መጣብን እያሉ ተሸብረው ነበር። እንግዲህ እንዲህ እሳት ከሚታይበት ዋሻ ውስጥ እግዚአብሔር ከፈቀደለት ሰው ውጪ በድፍረት ቢገባ መቅሰፍት ይጠብቀዋል። እንደውም በአንድ ወቅት አንድ ከሌላ ቦታ የመጣ ሰው ከሌሊቱ 11 ሰዓት አካባቢ በዋሻው አካባቢ ሲያልፍ እንደ ወትሮው ከዋሻው ውስጥ ቅዳሴው እየተካሄደ ነውና እንደ ሌላው ቤተ ክርስቲያን ስርዓት መስሎት ወደ ዋሻው ዘው ብሎ ገባ። ወዲያው የሆነ ኃይል ከዋሻው ውስጥ በጥፊ መጥቶ ዘረረው። እኛም በኋላ ከዋሻው ደጃፍ አውጥተን ሊሞት እያጣጣረ ስለነበር አባቶች ጸልየውለት ጸበሉንም እኛ ስናጠጣው በሶስተኛው ቀን ፍጹም ሊድን ችሏል። ሰዎችም ብዙ ጊዜ ሲጠይቁኝ ስመልስላቸው በዚህ ቦታ ላይ ለመጀመሪያ ጊዜ ተወጥሮ የነበረውን ድንኳን የተመለከትኩት እኔ መሆኔን ስነግራቸው እጅግ ይገረማሉ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።